سلام سلام، እንዴት ናችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እንኳን ወደ ቻናል በድጋሚ መጣችሁ። ዘበናይ ነኝ። እንዴት ናችሁ ውዶችዬ? ሳምንታችሁ እንዴት አለፈ? እንግዲህ ዛሬ ደግሞ ለተማሪ የሚሆን ለልጅ የሚሆን ለዝነጣ የሚሆን ሲያስፈልግ ለስራም የሚሆን እኔ ሁል ጊዜ ደጋግሜ የምሰራውን ራሴን ሁለትዮሽ የፀጉር ሹሩባ አሳያችኋለሁ ማለት ነው። በጣም ቀላል ነው። የሁላችሁ እንደምታውቁበት ከልጅነት ጀምሮ ያደግንበት ነው። ስለዚህ ፀጉር ራሱ እንደዚህ በዚህ መልኩ ተሰርቶ ጎንጎን ጎንጎን አድርገን ስናስቀምጠው በጣም የሚያምርና ቅባት የተቀባ ነው ያዝ ያደርጋል። በጣም ቆንጆ ነው የሚሆነው። እንዲያድግም ይሆናል። ፀጉርን ኡፈርፈር አድርጎ መጎንጎን በጣም እንዲያድግ ፀጉር ያደርጋል። የተቀባውም ቅባት እንዲይዝ ያደርጋልና ለዝነጣም ይሆናል። እውነት ለመናገር በዚህ ላይ ሽክ ብሎ ቢለበስ በቃ በጣም ነው የሚያምረውና ያው በጣም ተቃላችሁ። አንዳንድ ሰዎች በጣም ሹርባ ተሰርተው ዝንጥ ብለው እንትን ይላሉና ከዛ ውስጥ አንዷ ነኝ። እኔ በጣም ሹርባ ወዳለሁ። በተለይ ሁለትዮሽ ወይ አራት ቦታ ወይም ሙፋብራም ቁጥርጥር በጣም ነው የምወደው ማለት ነው። ከልጅነቴም እንደዛ ማዘር ትሰራይ ነበርና እና ፀጉር በጣም የሚያሳድጋል። እንደዚህ ፈረፈር ያለ በጣም ቀጭን ያልሆነ ሹሩባ በጣም ፀጉርን የሚያሳድጋል ማለት ነው። እና ዛሬ እንደዚህ በጣም የምወደውን ቅባት እየተቀባው ከታጥቤዋለው። ፀጉሬን ታጥቤው በፎጣ አድርቄው የሚፈሰውን ውሃ ብቻ አድርቄው እርጥበት አለው። እንግዲህ እንደዚህ በደንብ አድርጌ በደንብ አድርጌ እርጥቡ ላይ የበጣም ወደውን ያልኳችሁን ቅባት የዚህን ቅባት አሰራር አሳያችኋለሁ። በጣም በጣም በቃ ከቅርንፉድ ቀጥሎ በጣም ፀጉር የሚያሳድጉ ነገሮች በጣም ለሰው ልጅ ጠቃሚ ለፀጉር ጠቃሚ የሆኑ አንዱ ይሄ ቅባት ነው እና በሚቀጥለው ቪዲዮ አሳያችኋለሁ። ስለዚህ ቅባት እኔ በፊትም እቀባዋለሁ ይህን ቅባት እውነት ለመናገር ኢትዮጵያም ይገኛል። እንግዲህ በቀጣዩ ይዤላችሁ እመጣለሁኝ ይሄንን። ዛሬ ግን እንደዚህ ፀጉሬን ታጥቤው ጎንጎን ጎንጎን ለማድረግ ነው። እንግዲህ ይሄ ፀጉር ከተቆረጠ ወዲህ እያያችሁት ነው፣ የተወሰነ ለውጥ አለው። ራሱ ከለሩ ራሱ እየተቀየረ ነው። እንደምታዩት ፀጉሬ የተወሰነ አድጓል፣ ለእኔ እንደዛ ይሰማኛል። እንግዲህ በየቀኑ ስለማየው እንደሆነ አላቅም። እናንተ ግን ያው ከተቆረጠ ቀኑ የዛለት ባይሆንም ከተቆረጠበት ወር ጀምሮ እያያችሁት ነውና እንግዲህ አስተያየታችሁን እጠብቃለሁ። ምን ተሰማችሁ? በጣም ደግሞ እየበዛ ነው ፀጉሬ ውስጡ እንግዲህ እያደገ ስለሆነ ነው መሰለኝ። ይሄ የቅርንፉዱ በጣም ቅርንፉዱና እንትኑ ማለት ነው ማስክ በጣም ነው የተመቸው። እያስቀመጣችሁ ደጋግማችሁ ፕሊዝ እሱን እንድትጠቀሙ ትፈልጋለሁ። ያለፈውን ውህድ አሳይቻችኋለሁ። በጣም ብዙዎቻችሁ እንደወደዳችሁትም ነግራችሁኛል። እንግዲህ አጃውን በጣም ገርሟችኋል አንዳንዶቻችሁ የነገራችሁኝ እና በጣም እንግዲህ የሞከራችሁት ያልሞከራችሁትም ፕሊዝ እንድትሞክሩት ነው። የሞከራችሁት ደግሞ በጣም እንደወደዳችሁት ነግራችሁኛል እና እሱ ፀጉሬን በጣም ከለሩን ራሱ በቃ እንትን ብሎታል የሆነ በጣም ሻይን እንዲያደርግ አድርጎታል እና ፕሊስ ብትሞክሩት ደስ ይለኛል። በጣም ተወዳጅም የሆነ ስራ ነው። የሞከሩት ሰዎች በጣም አመስግኖኛል። እውነት ለመናገር ያው እየገረማቸው ጭምር ማለት ነው። ያጃው አጃ በነገራችን ላይ በጣም ፀጉርን የመሰነጣጠቁን የጫፉን በጣም ነው የሚመልሰው እና በጣም ነው የሚጠቅመው እና የሚያለሰልሰው ልክ እንደ ዲፕ ኮንዲሽነር መሆን ይችላል። በጣም ቆንጆ ነው እና በተለይ በንጹህ ፀጉር ላይ ከሻምፖ በኋላ ያንን ትሪትመንት ማድረግ በጣም ነው የሚጠቅመው። በኮንዲሽነር መልክ እንደገናም ከእንትንም ጋራ ሰርቼላችኋለሁ፣ የእንትኑን ማለት ነው ያጃውን በኮንዲሽነር መልክም ሰርቼዋለኝ። እንደገናም በዛም
ከቅርንፉዱ ጋራም ተሰርቷል እና በጣም እንደሚጠቅማችሁ እርግጠኛ ነኝ ፕሊስ ተጠቀሙበት ምክንያቱም ከሰው ከሰማሁት እነሱ ተጠቅመውት ከሰማሁት በኋላ ራሱ በጣም በቃ ሌላውም ሰው ተጠቅመውት በቃ እንዲጠቀምበት በጣም ተመኘው ማለት ነውና ተመስክሮለታል ፕሊስ ሞክሩት አይጎዳም ቀላል ነው ብዙ ወጪ አያስወጣም በርግጥ ሁሉም ነገሮች ከውጪ ተገዝተው ነው የሚመጡት ግን እግረ መንገድ የሚገዙ ለምግብም የሚሆኑ ስለሆኑ በጣም ግድ ነው መሞከር ግድ ተጠቀሙበት እንደዚህ በተፈጥሯዊ መንገድ ቤት ውስጥ የሚሰሩ ነገሮች ደግሞ በጣም ራስን ያስውባሉ ከፍሪ ነገር ናቸው ከምንም አይነት የጎንዮሽ ጉዳት የሌላቸው እና በቅርብ በጓዳችን የምናገኛቸው መልቲ ጥቅም ያላቸው ለምግብነትም መሆንም የሚችሉ ለውበትም በጣም ለጤና የሚጠቅሙና በጣም ልጅ እንደሆነን እድሜያችን ውበታችን የተጠበቀ እንዲሆን ከውስጥም ከውጭም የሚረዱ በምግብነት ቢበሉ ብንቀባቸውም በጣም የሚጠቅሙ ነገሮች ናቸውና ተልባን አጃ በጣም ጠቃሚ ነገር ናቸው እና ቅርንፉድ ደግሞ አሳዳጊ በጣም ነው የሚያሳድገው ስለዚህ በተለያየ መልኩ ወደፊት ምጅላችሁ መጣለኝ ፕሊስ ተጠቀሙበት በቅባት መልኩ ራሱ የሰራሁት አለ ፕሊስ ተጠቀሙበት እሱንም እና የጸጉሬን ነገር ምን ትላላችሁ አላደገም ወይ ለኔ ትንሽ ለውጥ አለው እንዳደገ ይስማኛል ከድሮ ፎቶ ጋር ሳስተያየው ያደገ መስሎኛል ማለት ነው እና እንግዲህ እና ያለን እስከ 6 ወር ያለው ለውጥ ብያችኋለሁ እንግዲህ ከ6 ወር በኋላ አሳያችኋለሁ ማለት ነው እስቲ እናንተ ተፈርዳላችሁ እና እንግዲህ እንደዚህ ጸጉሬን ጉንጉኔን እንደዚህ ስርጥ አድርግና ፋኖ ማለት ነው ጸጉርን ብዙ ጊዜ እሳት ማስነካት መተኮስ ምናምን ጸጉርን ይጎዳል ማለት ነው አንደኛ እኔ አይመቸኝም እንደዛ አይነት ነገሮች ለማድረግ የስራዬም ሁኔታ ማለት ነው ግን እኔ በጣም እንደዚህ ድሮም ይመቸኛል በጣም ጸጉሬን ያሳድገዋል ይመቸዋል እንደዚህ ማድረግና ፕሊስ የሆነ ፕሮግራም ከሌለ በስተቀር ለልጆች ለትምህርት ቤት በቤት ውስጥ ለዝነጣም ይሆናል እና እንደዚህ ጸጉራችሁን ሁለት ቦታ ፏ ያደረጋችሁ እኔ ግልብጦሽ ግን ብዙ ጎበዝ አይደለም ለዛ ነው እንደዚህ ብዙ ሰዓት የፈጀብኝ ይሄ ግልብጦሽ ነው አይደል የሚባለው እና ኖርማል መሰራው ቢሆን በጣም ያፈጥነኝ ነበር እንግዲህ እንደዚህ ጸጉራችሁን ፏ አድርጉላችኋለሁ ራሳችሁን ጠብቁ ምክንያቱም ፈጣሪ የሰጠንን ውበት ሁሉም ሰው ውብ ነው ፈጣሪ የሰጠንን ውበት መንከባከብ አለብን ነው እግዚአብሔር አንድ ነገር ለሰው ሲሰጥ መቼ ምክንያት አለው እያንዳንዳችንን ሲፈጥረንና ሰዓት ጠብቀን በቀን 3ቴ እንደምንበላው በጣም ለራሳችን መጠበቅ እንዳለብን ራሳችን ረፍት መስጠት እንዳለብን ውሃ በአግባቡ መጠጣት እንዳለብን ምክንያቱም ሀገር ላይ የምንሰማው ነገር የምናየው ነገር በጣም ትንሽ ይጎዳል ይሰብራል ሀዘን ሁሉም ጋር እንትን ይላል በቃ ሁሉም ቤት ሀዘን ይሰማል እያንዳንዳችን ቤትና ያለን ኢነርጂ ራሱ በቃ ውርድ ያለ ምናምን ነገር ነው የሚያደርገውና ግን እኛ ማድረግ የምንችለውን ብቻ ነው ማድረግ የምንችለው ሰው ማድረግ የሚችለው ነገር አለ ማድረግ የማይችለው ነገር አለ ማድረግ ስለማንችለው ነገር ምንም ማድረግ አንችልም ለውጥ አያመጣም የኛ መጎሳቆል የኛ በቃ ማዘን መጨነቅ ምንም ነገር አያመጣም አንድ ሊለውጠው የሚችለው ብዬ የማስበው ሁሉን ለሚችለው ፈጣሪ ነገሮችን በቃ እንዲያቀልልን መጠየቅ በንጹህ ልቦና ሆኖ ፈጣሪን መጠየቅ ያ እንትን ይላል ያ ያስኬዳልም ፈጣሪም ያስብልናል ብያስባለሁኝ እንጂ እኛ ብንጨነቅ ራሳችንን መጉዳት ኢቭን ዴይ ቱ ዴይ የምናደርጋቸውን ነገሮች በጣም ሌት እንድንሆን አክቲቭ እንዳንሆን የሆነ በቃ ባድ ኢነርጂ የሆነ የሚያስጠላ ነገር ውስጥ ነው የምንገባውና ብቻ እኔ የማስበው እንደዛ ነው ራሳችሁን ሁላችሁም ጠብቁ ማድረግ ያለም የምትችሉትንና መሆን ያለበትን ብቻ አድርጉ እግዚአብሔር አምላክ ሰላም ያሳየን ሰላም ያሰማን ከኛ የሚጠበቀው ጸሎት ነው መጾም ነው በዛ ውስጥ ደግሞ ምስጋና ማመስገን ነው ያው ምስጋና የማይቀይረው ነገር ስለሌለ
ሁሉም ነገር በመስጋና ውስጥ ስለሆነና ስላልሆነው ስለሞላና ስለጎደለው በቃ ስለሆነብንም ነገር ስላልሆነልን ነገር ስለሆነልን ነገር ስለሁሉም ነገር እግዚአብሔርን ተመስገን ማለት በየሃይማኖታችን ነገሮች ጥሩ ነገር በጥሩነቱ እንዲቀጥል መጥፎ ደግሞ ከዛ በላይ እንዳይከፋ ያደርጋል ያው የምናየው ነገር ከዛ በላይ ክፉ ነገር እንዳይደርስብን አቅም ጉልበቱን ይሰጠናል መጽናናትን ይሰጠናል ስለሚሆነው ነገርና ተመስገን እንበል እርስ በርስ ይቅርታ እንባባል አሁን ደግሞ ጾም ነው በዛ ላይ የሙስሊሞችም ረመዳን እየመጣ ነውና ይቅር መባባል ከልብ ከልብ ሁሉም በየቤቱ ዘግቶ ሰላምን እንዲመጣ ለእግዚአብሔር መጸለይ አለበት ራሳችሁን ጠብቁ ተመስገን በሉ ብዬ ነው ማስበው እንግዲህ እናቶቼ እህቶቼ ሁላችሁንም ጓደኞቼንም እንደዛ ብዬ ነው ማስበው እንግዲህ የሚሰማኝን ነው እንግዲህ እንደዚህ ፏብ ያለው እግዚአብሔር አምላክ ያሰብነውን ያሳካልን ዳችኋለሁ በሌላ ጠቃሚ ቪዲዮ እስከምንገናኝ ቻው